ሰላም፣ እንዴት ናችሁ? ደህና ናችሁ? እንግዲህ ከ3 ዓመት በፊት ይህን መስል ነበር ሽፎን ስለብስ። አሁን ደግሞ ሌላ ታሪክ ውስጥ ገብተናል፣ እግዚአብሔር ይመስገን። ብቻ ዛሬ ጋት ፕሮግራም አለኝ እና ሽፎን አብረን መርጣለን። እንደተለመደው ከሀኒ ሽፎን የሚያማምሩ 4 ሽፎኖችን አዘጋጅቻለሁ። ከእነሱ ውስጥ እንመርጣለን ማለት ነው። ሀኒ ሽፎን ከዚህ በፊትም ብዙ ቪዲዮ ሰርቼ የላቸዋለሁ፣ ጊቫዌም አዘጋጅቼ ነበር። ቦሌ መድኃኒዓለም ሸገር ህንጻ ፊት ለፊት ራክሲም ፕላዛ 3ኛ ፎቅ ላይ ነው የምትገኘው። በ0956244444 መደወል ትችላላችሁ። ሁለተኛውን እዩት። አሁን ላይ ደግሞ ዲስካውንት ላይ ነች። እስከ አሸንዳ የሚቆይ 4 ሜትር 3100፣ 5 ሜትር 3400፣ 6 ሜትር 3700 ማለት ነው። በጣም የሚያማምሩ ሽፎኖች አስገብታለች። ሶስተኛውን ዩት ይሄን ይመስላል። እኔ የወደድኩት እና የመረጥኩት ከባለ ፕሮግራሞቹ በላይ እንዳልሆን ሁለተኛውን የመረጥኩት፣ እናንተ የቱን ትመርጡልኛላችሁ? እኔ ሁሉንም ወድጃለሁ፣ ግን ለዛሬ ሁለተኛውን የመረጥኩት ዝም ያለውን ከለር ማለት ነው። ጸጉሬን ሲሰራ ደግሞ ሞር ያምራል እና ፕሮግራሜ በጣም ቅርብ ስለሆነ ምረጡልኝ። እኔ ሁለተኛውን መርጫለሁ። እናንተም ደግሞ እንደዚህ የሚያማምር ሽፎን ለማዘዝ ሀኒን ቲክቶክ አካውንቷን ከስር ሜንሽን አደርግላችኋለሁ። መልካም ቀን። ቻው። ናዓና ይበላ።